ምስጋና ይገባቸዋል፣ እንኮራባቸዋለን። አዲስ አበባ የሁላችንም እንድትሆን እስክንድር ኃላፊነቱን ወስዶ ዛሬም እየሮጠ ነውና ለእስክንድር ክብር ይገባዋል። እባካችሁ ኢትዮጵያ ታላቅነትና ለመላው የኢትዮጵያ ሕዝብ ዘር ሳንለይ ክብር ምስጋና ይገባዋል። እንወዳቸዋል ባሉበት። በመጨረሻም እንደቆማችሁ ይህን ሀሳብ የሚጠሉ ግን እኛ የማንጠላቸው ኢትዮጵያ የእነሱም ናት፣ አዲስ አበባ የእነሱም ናትና እንደምንወዳቸው አጨብጭባችሁ ንገሯቸው። ሚስጥሯ የተገለጠለት እነሱም ወደ እኛ ሀሳብ ወደ እኛ አመለካከት ይመጣሉና ሚስጥሩ እንደገልጠላቸው በእምነታቸው በሚያምኑት ሁሉ እንዲገለጥላቸው እግዚአብሔርን እጠይቃለሁ። ተቀመጡ። አመሰግናለሁ። ዛሬ የመጣችሁ እንግዲህ የሚቆጫችሁ ነገር ስላለ ነውና ያንን ከወሬ በዘለለ በተግባር እንዲሆን እርግጠኛ ነኝና የተግባር ሰዎች እንድንሆን እጠይቃለሁ። ተግባር ትላንትን ዛሬን ነገን ይጠይቃል። ትላንት ምን ነበር ያለፈው? ዛሬ ምን እየሆነ ነው ያለው? ነገስ ምን ይሆናል ብለን እንድንጠይቅ ግድ ይላል። አንድ ጥያቄ ጠይቃችሁና ወደ ዕለቱ እሄዳለሁ። ትግል ይቆማል? ትግል ይቆማል? ትግል አይቆምም አይደል? ግን መልኩን ይቀያይራል። እኛም የጨረስነውን ትግል ነው አሳልፈን ሰጥተን ዛሬ እንደገና ወደ ኋላ ተመልሰን የምንታገለውና አሁን ከያዝን አንለቅም ብሏል እስክንድር አይደል? እስከ መጨረሻው አዲስ አበባ የእኛ እስክትሆን ኢትዮጵያ የሁላችንም እኩል የምንዳኝበት እስክንሆን እንታገላለን፣ እንቀጥላለን። እንግዲህ በዝግጅታችን አካሄድ መሰረት የሚሆነው እንኳን ደህና መጣችሁ ብያለሁ አይደል? እንኳን ደህና መጣችሁ በድጋሚ በይፋ እነሱ ፊት ማለት ነው። የዋሽንግተን ዲሲ የባልደራሱ ኮሚቴ አባላት የተወሰነ ሪፖርት ያቀርብሉንና ከዛ ወደ ዝግጅቶቻችን እናልፋለን። የኮሚቴ አባላቱ እባካችሁ ወደ መድረክ ኑ። ለዚህ ቀን ላደረሰን አምላካችን ክብር ምስጋና ይግባው። ዌልካም ዌልካም። ኢትዮጵያውያን እንዲህ እንዳነባን ዌልካም። ኢትዮጵያውያን አከሞተን ነጋውተን ቶፒክ ያኩማር ቢታኒ እስክንድር ነጋ፣ ኤርሚያስ ለገሰ፣ ቴዞ ጸጋ ከራት ጸፍቶ እስክንድር ነጋ አሜሪካ ዱፌ ሚኒያፖሊስ ዴሜ ሲያትሊ ዴሜ ዋሽንግተን ዲሲ ዴሜ አሳ ጎሬ ጅራ ሀሰሰኒ ጎሬ ሰኒ ቦት ብያጋሌ ሰላችሰ ያዳ ኢሳኒ ቆዱ ጅራ ኢትሪያጣ ገራቶማ ወሮቲ ላፊ ዳዋቹ ጅርታን ገራቶማ ሰንጀራ ሼሪ ጎራ ነሞቲ የሮ ሳቦት የሮ ብራ ዳዋተኒስ ዳዋዳ ኢራካ ወበረታን አብዲ ቀባ ኢትሪያጣ ገላቶማ ኦላ ገራ ይህ ሊሆን የቻለው አሁንም ነፃ ትወጣለች። ኢትዮጵያውያን ነፃ ይወጣሉ። ስለ ኮሚቴው የማቀርብላችሁ ሪፖርት የለም። ከቦታው የመጣው ወንድማችን የነጻነት ታጋይ እስክንድር ነጋ በእውነት ሶስት ነገር ብቻ በማለት ልዘጋው ፈልጋለሁ። ይህ ግፍ በላያችን ላይ በመጣ ጊዜ ቀድመው ተነስተው ሕይወታቸውን የገበሩትን ፕሮፌሰር አስራት ወልደየስን አንስተን አዎ ገና እንደተነሳ ለኢትዮጵያውያን ሕይወታቸውን ገብረው አልፈዋል። ብዙ ኢትዮጵያውያን ከዛ በኋላ ገብረዋል። ዛሬ ደግሞ ወንድማችን ምናልባት ዌልካም ዌልካም ሴና ሶስት ነገር አለ ኢትሪያዳ
ነጻነት ሃፒ ቱሪስቴ ይትራዳ ያልፍ ይችላል። የኢትዮጵያ ነጻነት ሳይ ሊያልፍ ይችላል። ምናልባትም ደግሞ የመጨረሻው የኢትዮጵያ ነጻነት ከመጣ በኋላ በነጻነቱ ውስጥ የሚችለውን አበርክቶ የሚያልፍ የኢትዮጵያ ልጅ ይሆናል። አዎ ሰንደቃችንን አስቀድመን መሪያችንን አስቀድመን ህገ መንግስታችን የሆነውን ለክርስቲያኑ አስርቱ ትዕዛዛት ቃላት የመጽሐፉ ለሙስሊሞቹ በቁርአን የታዘዘው መልእክት አስቀድመን ኢትዮጵያን እስከ ነጻነት ድረስ እንፋለማለን። ነጻ እስከምትወጣ የኢትዮጵያ ህገ መንግስት ለክርስቲያኖቹ አስርቱ ትዕዛዝ ቃላት ነው፣ ለሙስሊሞቹ ቁርአን ነው። ሌላ ህገ መንግስት ኢትዮጵያ የላትም። አመሰግናለሁ። ቀጣዩን ለመድረኩ መሪ ሰጣለሁ። ኢትዮጵያና ኢትዮጵያውያን ምን ጊዜ ከልብ አመሰግናለሁ። አሁን አንድ ነገር ከኔ ጋር በሉና እስክንድርን ልጋብዘው። ግፍን እንጂ ግፈኞችን አንፈራም እበሉልኝ። ሲል ከኔ ድምጽ እንዳንተ ያንሳለ የሁሉ ሰው ግፍን እንጂ ግፈኞችን አንፈራም። ይሄ ከዚህ በኋላ በምንንቀሳቀስበት እንቅስቃሴ ሁሉ የሚኖር ትልቅ ማህተም ነው እና እስክንድርን ከልብ እናመሰግናለን። ዌልካም ዌልካም አቻችሁ እስክንድርን ሼር ጎዳ እዚህ እንደማ በከበር ጋር ነው ሁሉ አስቀድሜ ከልብ አመሰግናችሁ ፈልጋለሁ። የማመሰግናችሁ ወግርሚያ ይሄንን ጥሪ አክብራችሁ ስለ ሀገራችሁ ጉዳይ መዋያት እዚህ በመገኘታችሁ ነው። ከዛ አልፎ ለዚህ ስብሰባ ጥሪ ስናደርግ ተሳታፊ ብቻ አይደለም ትሪያዳግባር ሰዎች ዶላር ትወት ሳንፊዴ ዶላር ለማን ትሪያዳ ያዳኪ ሰኒቆዳ ዶላር ረቶልባኒ ረወርኩኒስ ሁሉም ይገርመኝ ይያዳኪች እስቴቱ ገላቶማ ውጭ በርካታ ሰዎች መጥተው እስክንድር ነጋፊ ኤርሚያስ ለገሰ ማሊፍ ይሄ በአንድ በኩል ኢትዮጵያን ሳ ማሊፍ ቀባናን ያመለክታል። በሌላ በኩል ደግሞ ሀገራችን ያለችበትም ተጨባጭ ሁኔታ በጣም የሚያሳስብ አደገኛ ጊዜ ላይ እንዳለንም ያመለክታል ብዬ አስባለሁ። ስለዚህ በድጋሚ እግዚአብሔር ያክብራችሁ እዚህ በመገኘታችሁ ማለት ፈልጋለሁ። እውነት ለመናገር አሁን እናንተ ፊት ለፊት እዚህ ልክ እንደገባው ያዘጋጀውን ትንሽ ማስታወሻ አለ። እዛ መሰረት ነበር መጀመሪያ የነበረብኝ፣ ግን እዚህ ቁጭ እንዳልኩኝ አንተ ጋር ስትራይክ አደረገኝ። ስትራይክ አደረገኝ ነገር ምንድን ነው? ያለፈው አመት ሼሪ ጎራ ላይክ ሼር ገላቶማ ወንድሜ ታማኝ ጉሩም አድርጎ እዛ በኋላ እኔም ሀገር ቤት ተመለስኩኝ። ሀገር ቤት ከተመለስኩ በኋላ እንደዚህ በመድረክ ወገኖቼ ጋር ለመገናኘት አንድ እድል አግኝቻለሁ። ያ የባልደራስ ልጆቻችሁ የምታውቁት የባልደራስ ስብሰባ ባልደራስ ላይ ለበት ስብሰባ፣ እሱን ስብሰባ ለማድረግ ብዙ ጭንቅ አልፈናል። ብዙዎቻችሁ ማታውቁት ማለት ነው። እንግዲህ ከዚህ ስመለስ ብዙዎቻችን እኔም ራሴንም ጨምሮ አብዛኞቻችን ሀገራችን ውስጥ
ከዋቱ ከት በኋላ ዝባይ ስብሰባ ለማድረግ ችግር ይኖራል ብለ አላሰብም ነበር። ወጥ ማለሰም ነበር። በባልደራሱ ነው ባልደራሱ ላይ በባልደራስ ስብሰባ ነው ሞከር ነው የተገባው ቃል ለመተግበር ሂደት ውስጥ ስናልፍ በሮች ናቸው ተዘጉብን። ልክ በውሃት ነበረው ማለት ነው። ባልደራስ አክቹዋሊ ስብሰባውን ባልደራስ ላይ ያደረግነው ሌሎች ቦታዎች ተከልክለን ነው። እኛ መጀመሪያ ምርጫ መብራት ኃይል አዳራሽ ይባላል። ተለቅ ይላል። አንጻራዊነት አዲስ አበባ ላይ ተለቅ ይላል። አዳራሽ ልክ ሾው መብራት ኃይል አዳራሽ ኮላቦሬሽን እንደው እሱንም የሱንም ችግር ሶልቭ ያደርግልና በዚህ ሽብርተኝነት አፈረጁ። ስለዚህ እነዚህ ሁለት ፒላሮች ናቸው። ሁለት ዋና ዋና ምክንያቶች ናቸው የሽብርተኝነት ፍረጃ የሚያስፈልግበት። እነማን ናቸው? የአቋም መግለጫው ነው ተተን ቅድም እንዳልኩት በአየር ላይ የምናስቀምጠው አይደለም። ስራ የሚሰራበት ነው። የት ነው የምንሄደው ስራ ለመስራት የሚል ሌላ ጥያቄ አለ። የምንሄደው በመጀመሪያ የምንሄደው የተባበሩት መንግስታት ነው። ለምንድን ነው የተባበሩት መንግስታትን በመጀመሪያ የምናደርገው? ለምንድን ነው አሜሪካ መንግስትን መጀመሪያ ማናደርገው? ወይም አውሮፓ ህብረትን ወዘተ ወይም የአውሮፓ ህብረትን ለምንድን ነው መጀመሪያ ማናደርገው? ምክንያት አለ። የተባበሩት መንግስታት ለዓለም የገባው ቃል አለ። ለዓለም ህዝብ የገባው ቃል አለ። ከሩዋንዳ ጄኖሳይድ በኋላ በሩዋንዳ ጄኖሳይድ ከተፈጸመ በኋላ ኮፊ አናን ታውቋቸዋላችሁ፣ ነፍሳቸውን ይማር። ለዓለም የገቡት ቃል አለ። የጄኖሳይድ ኤርሊ ዋርኒንግስ ምልክቶች ገና ብቅ ሲሉ ከዚህ በኋላ የተባበሩት መንግስታት ዝም አይልም ብሎ ቃል ገብቷል። ቃል ገብቷል ለዓለም፣ ለእኛ ለኢትዮጵያን አይደለም፣ ለዓለም የገቡት ቃል ነው። የእኛ መልእክት የሚሆነው እነዚህ ኤርሊ ዋርኒንግስ የተባሉት ምልክቶች ያሏቸው እነሱ ያስቀምጧቸው ስምንት ነጥቦች አሉ። እነዚያ ስምንት ነጥቦች ተሟልተዋል። እስቲ ቃላችሁን የተባበሩት መንግስታት ቃሉን ያከብር እንደሆነ እናያለን ነው መለላቸው። ቻለንጅ ሞራሊ ነው ቻለንጅ የምናደርጋቸው። የተባበሩት መንግስታት ቀጥሎ በዚሁ ሎጂክ ወደ አፍሪካ ህብረት እንሄዳለን። በዚሁ ልጆች ለምን የአፍሪካ ህብረትም ከሩዋንዳ ጀኖሳይድ በኋላ ተመሳሳይ ነገር ውስጥ ገብቷል፣ ተመሳሳይ ቃል ገብቷል ለአፍሪካውያን። ስለዚህ በሁለተኛ ደረጃ እዛ እንሄዳለን። ሶስተኛ ወደ አሜሪካ መንግስት እንሄዳለን። ወደ አሜሪካ መንግስት አሜሪካ ስላለን አይደለም ወደ አሜሪካ መንግስት እንሄደው፣ የዓለማችን ብቸኛዋ ሌላ ሀይል ሱፐር ፓወር ስለሆነች ነው። ስለዚህ ተደመጥንም አልተደመጥንም ሄደን በር እናንኳኳለን። እነሱም ሪግሬት አድርገናል ብለዋል። ስለዚህ አሁን እኛ ምልክት ናቸው ምልክት የተባሉት ነገር ተሟልተዋል በሀገራችን ስንላቸው ሪአክት ያደርጋሉ አያደርጉም የሚሉትን በተግባር እንፈትናቸዋለን። በመጨረሻ በአራተኛ ደረጃ ወደ አውሮፓ ህብረት እንሄዳለን። እነሱም እንደዚሁ እንደ አሜሪካ እንደ አፍሪካ ህብረትና ለተባበሩት መንግስታት የገቡት ቃል ስላለ ማለት ነው፣ ሀይልም ስላላቸው ማለት ነው። በመጨረሻም እንደ አስፈላጊነቱ ወደ ተለያዩ ተቋማት እንሄዳለን። በነገራችን ላይ እንደዚህ በምልበት ጊዜ የኢትዮጵያን ሚስጥር ለመግለጥ ደፋ ቀና የሚሉ በመላው ሀገር አሉና
ክብር ምስጋና ይገባቸዋል፣ እንኮራባቸዋለን። አዲስ አበባ የሁላችንም እንድትሆን እስክንድር ኃላፊነቱን ወስዶ ዛሬም እየሮጠ ነውና ለእስክንድር ክብር ይገባዋል። እባካችሁ ዌልካም ገራ ገራ ያደክ ያደ ማካ ገላቶማ ተሞቲ ዳዋቹ ጅርተኒ ቆዳ ቢዶ ከና ወንንጋራ ስንጀጭፈር ወራ ከና ማልት ሳውት ፊቴ ኢትዮጵያዊዳ ቄሮኒ አሸባሪዳ ቄሮ ስቴት ዲፓርትመንት ሬጅስተርድ ግሩፕ ዩኒት ሬጅስተርድ ግሩፕ አሜሪካ ቁፈቱረ እስክንድነጋ አኩማ ያደታ እስክንድነጋ ስፖንሰር ይጎዳኒ ቲኬቲን ቢታመፊ አሜሪካ ፊዳኒ ሚኒያፖሊስ ደሜዳ እስክንድነጋ ኢሳያዳቺሱ ዋን ቤተን ኢሳያዳቺሱ ሲያትሊ ደሜዳ እስክንድነጋ ዋሽንግተን ዲሲ ደሜዳ ቴክሳስ ደሜዳ ሚኒያፖሊስ ዲሲ ሲያትሊ ቴክሳስ ደሜዳ ቢያብራትስ ደሙ ደንታራ ደሜድ ሐዋሳ አባሻው ጂኒ ማሪጎር ፍቀሩን አሸባሪ ዳጀዴ ካና ቆፔሴ ኢሳካ ኢሳውጂኒ ቆፒካ ቆፔሴ ኤርሚያስ ለገሴ ኢቶ 360 ወራካውጂን ታኒት ኤርሚያስ ለገሴ ቴሾ ጸጋይ ሪዮት ሚዲያ ካጀር ጉርባ ባላሳን ካቴግሪሳን ወልጋይ ማሪ ኢቀሩን አሸባሪ ካጀር ኢሳን ካውልትፊቴ ጃዋር ቄሮ ጃዋሪቲ ጅንሳቲ ግጌሴ ቄሩን አሸባሪ ዳጀነኒት ኢሳን ካውልትፊቲ መቀሰኒ ኢሳን ካተኩጎል መቀሰኒትኒ ብሪ ጉራቻ ቱሬ ዳጀቹ እስክንድነጋ ቄሩን አሸባሪ ዳ ካንራት ወልዳጋኒ ዳጀቹ ወልት ኢሳን ካፊቴ ቄሩን አሸባሪ ዳ ጃዋር አሸባሪ ዳጀነኒት ካሳ ወልትፊቲ ካተኮታን ዶላርን ጉራሜ እስክንድር ጋብ ያጋለራ በፊ ጥሉለራ በፊ ጀትን ቦሌ ሰነዳ ነጋታማ አማ ወሊና ሳውት እንጅራ አርጉ ጅፍታላችሁ ሚዲያ በሻተ የምትላ እስክንድር ንጋ ኢትዮ 360 ኢንተርቪው ካወዳኒ ጣጋውት እንጅርቱ ሪዮት ሚዲያ ራት እስክንድርጋ ከቴሱ ማለት ባለ ደራስ ይገራኒ ኬሱ መስሶ ትንጅራን አርጎ ጅርት ኢሳን ካራቱ ወላባኒ ኢሳው ራካ ወላባን ቆዳቹ ራት ኤርሚያስ ለገሴ እስክንድርነጋ ካራቱ ወላባን ኩንያዳክያ አሪቴ ሀቱን ሀናው ደሙ ባንኪ ሳሙ ደሙ አጋስ ቆታዳ አናጋሳ ጋዳ አትካናር ገታይደ ኢማሪያታን ዮሃታኒን ቦዴ ወሎላን አቱን ፊልም ዳዋዶ ሙቪ ከሰት ዳዋዳ አቱኒ ባንኪ አቱ ደሙ ደማኒ ናቱ ኢናታን አታኒ ቆዳ ቹራት ካውላባን ካሳን ወትፊዱ ማሊዳ ኤ ወሊን ሐናዳ ደምኔ ነናዳ ጅዳን ወላጋኒ ሳኒን ቦዴ ዋንታው ራቲን ኢማሪያ ኢላ ኢራቲማራን ታኒ ገታኒ ሚሊዮን ቶኩ ዮሐኔ አት አጋስ አርገታ ኩማዲ በለማ አርገታ አኒ ኩማዲ በሳዲ አርገዳ ጀዳኒ ኢማሪያታን ሀቱን ፊልሚ ዳዋዳ ፊልሚ ሃሊውድ ኪስ ሀቱን ሃንዶ ደሞ ኢማሪያቱ ታይ ካማሪያ ካራቶ ለጋን ዋን ቶኩ ጅር ደምነ ኢናና አኩማሳን እስክንድነጋ አሜሪካ ኪስ ፊዳኒ ኤክስፖንሰሪ ጎዳኒ ፊዳኒ ሁማታ አማራራ ሐዋስ አማራ ኮሚኒቲ በአሜሪካ ኬስ ካጀሩ ራቲ ዶላሪን ጉራሜ ትሬ የስ እቀሩና ሸባሪዳ ታርጌቲን ሳ መቃጥሮ ሲቲ ቤት ነምበር 1 ሳን ካራ ወልዳጋን ማላ ጃዋር አሸባሪዳ አሸባሩ ማንንም ወከታይ ኤቪደንስ ቀበተ ካደሜ ሬጅስተርቲን ጎ ዩኒት ስቴት ዲፓርትመንት ሞቱማ አሜሪካ ዩኒ ወርልድ ኮርት ዋቨር አጭት ካም ደምን ወሂ ሞይኑዳ እስክንድር ነጋ አጭዳን ወልዳጋን ሰንራት አልክሰ ማሊራ አሸባሪራ
ቀሩን ጃዋሪ ካሳኒ ቤት ያም ሳኒን ቢዝነስ ይደለጋኒ ቤት ቀሩ ነሞሲ ጃዋርጂ ባኑን ንቱ ደማኒ ከናኒ ፈቹ ወልጋይ ሳኒ ደማኒ ብሪ ዶላር ከናኒ ተካሰንቱ ዶላር ያፉርተማ ቲንጃል ቀባጅ ተደጋይ ቡሲ ከኒ ተይት ቤት ሲያና አርግተ ታርጌት ኒ ማሊዳ ቀሩ ነሽባሪዳ ጃዋር አሽባሪዳ ከጃዋር ጅቡን ንቱ ወስተም ወልጋይ ሳን ደማጀቹ ጉራሜ ዶላር ነካክታ ያንበ ጋሩ ጉራሜ ሲያትል ረት ጉራሜራ ዶላር አርክተ ሲያትል ዲሲ ሚኒያፖሊስ ቴክሳስ ጉራሜ ዶላር ጉራሜ ሳኒን ቦቴ እስክንድሪ ኦቶንኮ ሼሪ ኦቶንኮ ዲ ቢያገለ ዳጀቹ ኢንኮ ኢንኮ ዶላር ኤምያስ ለገሰቲ ዶላር ይስተኮል ነው አንተ ንፈካት ይላ እኑ ሬዮት ሬዮት ሚዲያ ጉርባ ትግሬሳ ባላሳን ባላና ተፈካታ ናሚ ባላ አጀሩ ሙጫንሱ ነው ኑ ሬዮት ሚዲያ ከጀው ቴጆስ ጠጋይ ቴጆስ ጠጋይ አን ባላሳ ባላታውሳ አን ኢንሻካ ማል ሆጀቴ ሚዲያ ሳዮ ረገፈቱ አከነማ አርጉ ሃሳ ዳገፈዳ የሩብራ just give it a time ዳገፈዳ ቴጆስ ጋቲስ ወማን ከኒሬና አማ ቴጆስ ጋይ ባላጅራስራ ኢትዮጵያ ብራ አዲስ አበባዎች ከጀሩ ኤርሜ ኤኑ አም ኤርሚያ እስክንድር ነጋ ሚዲያ ሳራፊደ ካሱ ሲስናገርቱ ምቤዲ ቪዲዮ ካንታውታኒ ከናምቦዴ ቶኩማ ከንጀበ ፈናጅላኒ ፊቱ ደንታ አማ አርጉት እንጅርቱ ፕላኑ ማልከሳ ጅራ ባልዳስን ኬዝን ከና ማልከሳ ጅራ ጅራ ኢንተርቪው ካውዳ እናርግቱ ኢቶ 360 ራት አርጉት እንጅርቱ እኑ እስክንድር ነጋ ማሊፍ ኤርሚያስ ወጂኒ ብሪን ቆዳ ዶላሪ ያ ቢ ኮሌክት አላራፍ ማሊ አርግተ ሀቱኒ ቆዳ ቹረት ወሎና ሃማች አሪዘ እስክንድር ነጋ ዶላር ጉራተ ደን ጋራብያ ጥሉለ ዳስ ጥሉለ ሳይ ራይት ዴር ጥሉለ ሰኝላ ይቱ እኑ ዳዲ ገላ ጣላፍቱ አከ ጥሉለ ከጀ ሰባ ዳዲ ገላ ከሰ ሰንዳያ ራቺ ሰቹ ጥሉለ ጣላፍቱ አከ ጥሉለ ጀ ኢላ እስክንድር ዶላር ሺፍ ለተ ቢያ ጋርቲ ራጀቹ አማ ሰኒ አ ሙፋታኒ ኡል ሙፋታኒ ቪዲዮ ካንታውታኒ ከናምቦት አፋኖርሞን በከን በክሳ አፋኖርሞን በከን ቪዲዮ ካንታውታኒ ሰኒምቦት አማ ቪዲዮ ኪያ ካንታውታኒ ቶኩማ ኪንጀሪ ፈና ባለ ድራሲ ማል ጀረ አምፊዱ ደንዳን አማ ሃ ወላሳው ኖ ኢንተርቪው እንኳን እስክንድር ቴጆስ ጋ ሚዳረት ለጌተኒ በታኒ የነከ ቀበናኒ ወይ ወላተ ኢትዮ 360 ኤርሚያስ ለገሰ ዳስ ኢዝ ሚዲያ ሚዲያ ሳት ወጥ እስክንድር ነጋ ኢትዮ 360 ኢንተርቪው ካወጣን አርጉት እንጅርታኒ ማልረት ወላባን ማልረት ወላጋኒ ማልረት ወሎላን ማልረት ወላባን ካራ ወላባን ብሪ ላቹ ዶላር ረት አርግተ ካራ ወላባን ቆዳቹ ረት አቱን ሃና እንደ ማሪ ቆዳቹ ረት ወሎላን ዋን ብራ እንጅሩ ጂቲን ብራ ኢሳንዱም ቱ ኢትዮጵያ ብራ አፋና አማሪፋ ሳኒ ባለ ድራስላ ማሬ ጀዳኒ ዳስ ኦል ቢዝነስ መቃቲ ያ ኢትዮጵያ ብራ ባለ ድራስላ ጋሩ ቀሮ ጅብና ጀዳኒ ጃዋር ጅብና ጀዳኒ ሰራት ወላጋኒ ሰኒት ኢሳ ወጥፊት ማት ኢሳ ወጥፊት ቀሮ ጅብና ቀሮና ሸባሪዳ ቀሩን አሲሲ አጅራኒ ሰራት ወላጋኒ መቀሰኒኒ ብሪጉ ጉራታኒ ሚኒያፖሊስ ሳን ፖል ሚኒያፖሊስ ሲያትል ዋሽንግተን ዲሲ ቴክሳስ አሜሪካ ከሳ ደቤ ጉራኒ ቱራኒ ቆዳ ቹራት ወላባኒ አጅቹ ወርጉ ኤርሚያስ ለገሰ ተጆ ጸጋይ እስክንድር ነጋ አማ ሳውጂ ወማ ሐሰን ጅሩ
ማረቶ ለማን እስክንድነጋ ዶላሪ ጉርሳን እንቆነ ፍዳጆቹ ነማ ባጀት ዴማ ትሩቤክ ናሚ አፌ ዋንት ነት ፈካቱ ናሚ አማ ፋና ማይፋሳው ካፌ ዋንት ነት ፈካቱ ዴማኒ ቡሲ ከነኒ ፍ ኢትዮጵያ ጉዳጀራኒ እስክንድነጋ ቀሮ ጅብናዳ ቀሮ register to graphi UN deme state department deme UN deme state department motuma alakanat jawar mohammed ashabari jenne mogasisna register to gonada qero qerochu norom godachu rabaro nutresu sanit yedabal amma makasani makasanti sanit sa wolfit qeruna ashabari da ormo biya sambuchu jira jawara shabari da asisi da jirani iskanati sa woltfit wolti dufan kanati sa to kogol jibans qero jibans jawari makasani gubratani jiraachu ermias legese eskindinega riot media kanira tool aga birin gubrame dollari Hawasa amara rati diaspora kesati gurame iskindrino ton kodatin disedem tejech worakan sanira tolagani nama want to judge them to organization of them to want to nama hawasati wokoda wojet namurin wojetta wojet wanu jet katabu qabdajechu responsibility kanke especially $1 large sets na mema one buy rat tolagani qoda churat dollar rat tolabani dajechu deme karat nami wol mufatu nami wolini hasaw kadisu kara nami rat tolol dollar dajechu dollar so kanra mal barata malt nama wotfit malira tolaban nami amma imekele pandemu te enu ke no enu mekele kademe enu opelisa heno ke gabisa iskel gabisa mekele malifte mam yoketi iterk tipelefin dollar ikbar one branch ichitin branch kuni rake santisimo abba fetin one dem to at one pit you can make up anything you want iskel gabisa mekele kademu tipelefini dollar ikabal billions akas iskel gabisa mekelwo deme oromoti wogodu dema wojete ati brandin da sinjera woyesa ani biragayet kasitte iskel gabisa mekelwo de becomes fit yakabatu inu manager federacy scale gabisa federacy jawari mekelion de man male tipelefi okay sinjiran male inojato of gaba tipelefi case wonjiran federacy san case federacy jawari ka scale gabisa male finojan tipelefi case asim male faces dollar jirajechu sani facho kadem fu eno scale gabisa mekele kadentuf dollarif numotennella umata kenatimnala mataul qabat wor umata wor mokesademu akatindem gochisi sudanda bekoms qabum mutanno qabum sicapsu danda woyesa flaxin kenin umata wor mokes akatindem sid gochisi su danda bekoms qabum amileke sicapsu danda abba feteta mekele demi wolagar wolagar si argisi suji ati an oromo da jeriti mekele dem an federisi da federisi kanke puraguti tipele fojini alla yasin kile mekele demti wolagar video kana brana ga e jawar mamet oppo bakala garba iskel gabisa video kana brana ga bekoms fete qabal mekele yo demte wola garajechu si argisi enu makati humatormot gadbase I will destroy you
ummat ormo ke sakatin dem mekele de ma wojet ha mekele odem tu dollar fi da ab one pete asati nu federisi rajer one pete federisi tipe letin ke sakanjurane kanke federisi sistemi tipe letin ke sonjurane kanke inojetu ka jawari inojetu akasi abba pete tai akas garatoma yero brati bido brati naga ola garu naga tsanjira ermias legese iskinder naga tejo tsegaye isan karat wolabani etiopia wida isani wolagaw karat wolaban dollar irat wollo lain dajechu akas iraju hatun koda churat wollot hanna demokrat wolagan yes dina demani natu koda churat sheri woli gorurat malif kaulaban dura dabarsani mariyan yeda jechu qarshinin gurama atmeqargatta jidani katabani mulatto woli kenani oto wollagani no problem akagari woli no jetan malifa mololan qarshirat dura dabarsani immariyan qarshinin gurama ummat kan irati hawasa etiopia wijer kan irati ummat amarara qashin guramara ingurama ana meqargatta atmeqargatta jirani wolin immaryan war atragattani inkatamne arite ama iskindir negesa iskindir nega dollar shi qabatte biyal gatte ama wolin inasa wolit mufatani ama maybe video kan dawatani sanin bodde tokuma kenna nu etiopia wajerani e miyebi interview goru fadandan jarsu ma fa ergani arara mutandan video kan dawatani akasi e galatoma muzika to kisana fere nagatun injena video kana woli qota galatoma ilma ormo ulfarda galatoma sanje rabbi woje tomorrow boris lafin sena muziki kisani larujira I'll see you guys tomorrow is Friday. Musica camiveta. Yeah, I'll be live in Siena tomorrow. If I could just and musica video by just it tika tafari it tika fetu. Yana toma Share good Share good up Share. Tu pura galunga bruda. Ora vendi toma. Dadi gala. Nagat.